ሰላም እንዴት ናችሁልን ውድ የቻናላችን ቤተሰቦች? ዛሬም ቆንጆ ትረካ ይዘንላችሁ መጥተናል። ጠበኛ እውነቶች በሜሪ ፈለቀ ከተጻፈው የአጫጭር ልቦለዶች ስብስብ ውስጥ እናቴን ተመኘዋት የተሰኘውን ቆንጆ ጽሑፍ ተረክላችኋለሁ። ሜሪን ለድርሰቱ እናመሰግናለን። እናቴን ተመኘዋት። ለግለቱ የሚተኛኝ ወንድ አስጠላኝ፣ ለፍቅር የሚተኛኝ ናፈቀኝ ያለችኝ ያኔ በ12 ዓመቴ ከርዳዳ ጸጉሬን እየዳበሰች አረቂዋን እየተጎነጨች ከትልልቅ አይኖቿ እንባ እየደፋች ተሰባብሮ ሩብ ታክሎ በቀረ ሙሉን የፊቷን ገጽታ ማሳየት በተሳነው መስታወቷ ተራ በተራ እያንዳንዱን የፊቷን አካላት እያየች ነበር። እንደው እንደነ ጥሩዬ በወግ አግብቼ በማግስቱ ሞቴ ቢሆን ግድ የለኝም ብላ ነበር። በዓይኖቿ ሩቅ እያየች እኔ ሳድግ አገባሻለሁ አልኳት። የዛን ዕለት ደንገጥ ብላ እጇን ከጸጉሬ ላይ ያነሳች ኪዳነ ምህረት አንተ ልጅ ምን ስል ሰማኸኝ ብላ ከተቀመጥንበት የበረንዳው ደጃፍ ላይ ዘላ ተነሳች። አንተ እናትህ እኮ ነኝ፣ በማን ሀገር ነው ልጅ አድርጎ እናቱን የሚያገባው? በል ግባና ምሳ ብላ ብላኝ ወደ ቤቷ ገባች። ተከትያት ገባው። እንደ ሁልጊዜ ምሳዬን ሰጠችኝ። እንደ ሁልጊዜ ለራሷ ጎርሳ ሳህኑን ገፋ አደረገችልኝ። እኔ ግን እንደ ሁልጊዜው የሰጠችኝን እንጀራ በሽሮ ተስገብግቤ መብላት አቃተኝ። የማስበው ሁሉ የጥሩዬን ባላክዬ ወይን እሸትን ማግባት ነበር። የጥሩዬን ባል መንገድ ሳገኘው ቁመቱን እለካዋለሁ። ባል ለመባል ልደርስላት፣ በትልልቅ አይኖቿ ማልቀሷን ላስቆምላት፣ የፊቷን አካላት ሁሉ ባንዴ የምታይበት መስታወት ገዝቼ ልሰጣት፣ ሕፃን አይጠጣም እያለች የምትከለክለኝን አረቂዋን የበረንዳዋ ደፍ ላይ አብሬያት ተቀምጬ ልጠጣ። አዎ የጥሩዬ ባል ለጥሩዬ እንደሚያደርግላት በእንጨት ማበጠሪያ የወይን እሸትን ረዥም ጸጉር ላበጠረላት። ያኔ በገጠራማዋ መንደራችን የተፈራ የታፈረ አባወራ ሳይቀር ጠላ ከምትሸጥባት ትንሽዬ ቤቷ ውስጥ መደቧን አጣቦ ጠላውን እየኮመኮመ አይን አይኗን ሲያይ የሚያምሽላት ቆንጆዬ ነበረች። ያኔ ባለትዳር የሆኑት የመንደሯ ሴቶች ባሎቻቸው ወይን እሸት ጋር ሲገቡ አይቼ የማላቃቸው ጭምር ባሎቻችንን አባለገች ብለው የሚኮንኗት፣ በውበቷ እንደማይቀኑና የሷን ያለባበስና የሹሩባ አሰራር በየቤታቸው እየቆረጁ እንደማይመስሏት ፊት የሚነሷት ውብ ነበረች። ያኔ የመንደሯ ወንዶች ጠላዋን እየጠጡ በጡትና በመቀመጫዋ ላጫቸው እንዳላዝረከረኩ፣ መደቧ ላይ ይዘዋት ወድቀው ከጠላዋ በላይ በስሜት እንዳልሰከሩ፣ ዘማዊት፣ ኮማሪትና ሌሎችም ጸያፍ ስያሜዎች የሚሰጧት ግን ከደጃፏ የሚጎተታቸው ስበት ያለ ይመስል የሚመላለሱላት ነበረች። ያኔ በየጠዋቱ እያለቀሰች ሳላያት በፊት እንደ ሌሎች የሰፈራችን ሕፃናት እናቴ የምትመስለኝ፣ አያቴ የሚበላ ነገር የቤት የሌለ ቀን ወይን እሸት ጋር ሄደ ቀማምስ ሲለኝ በጥቂት እርምጃ ከኛ ቤት የሚርቅ ቤቷ ሄጄ የመቅለሰለስ መብቴ እንደሆነ ሁላ ከተለያዩ ወንዶች ከወለደቻቸው 2 ልጆቿ ጋር ተቃምቼ ቤቷ ምበላ፣ የልጅነት ባሏ ሞቶባት አዲስ አበባ ከርማ ስትመጣ ጠላ ቤት መክፈቷን የሚያወሩላት በልጅነት የሞተች እናቴን የምትመስለኝ እናቴ ነበረች። ያኔ ባል መሆን ምን እንደሚጠይቅ ባይገባኝም እናቴ በየቀኑ የሚያስለቅሳትን የባለ ጦት መምላቱን አሳቤ፣ ጠላ ሸጣ የምታጠራቅመውን ሳንቲሟን ተማክረው የሚሰርቁባትን ልጆቿን ምንም እንኳን በእድሜም በጉልበትም ቢበልጡኝም አድጌና ጉልበት አውጥቼ እነሱን ስርዓት ላሲዝላት ሆነ ምኞቴ። ቆይኔ ልጆቼን አስሬ አላስቀምጣቸው
ምን አድርጊ ነው የሚሉኝ ያለችኝ። ያኔ በ19 ዓመቴ የገጠር ከተማ ከሚሏት ከመንደራችን ራቅ ካለ ገበያ የአያቴ ድንችን ሽጬ ስመለስ መንገድ ላይ አግኝታኝ የኔ ማደግ ከሚታየው በላይ የእሷ ማርጀት በሚያሳብቅ ሽፋሽፍት የተከበበ አይኗን እያፈጠጠች በባዶ እግሯ ውሃ ያቆረውን መሬት እየደለቀች ከሚፈናጠረው ጭቃማ ውሃ ጋር እየተጫወተች ነበር። ንገረኝ እስኪ ፈልጌ ነው ልጆቼ ሌባና ቀማኝ የሆኑት? ምን አለ እንደ ጡርዬ አንድ ልጅ በማረግ አስመርቄ ሞቴ በነጋውታው ቢሆን ብላኝ ነበር። የተናገረችው ነገር ያላሳዘናት ይመስል ፈገግ እያለች ማምን አገባው? ቢጣን ያስተማሻት አንቺ አይደለሽ? አዲስንስ ቢሆን እቤቷ እያስገባች የምታበላቸውን ከእናቶቻቸው በላይ የምትንከባከባቸውንና ያስተማረቻቸውን የሰፈሩን ማቴዎስ ስም ደረደርኩላት። የመኖሯ ዋጋው የሚኖረው የምትበላውን ቁርሳ እያጎረሰች ላሳደገቻቸው ጠላ ሽጣ ደብተርና እስክሪብቶ ለምትገዛላቸው የደሃ መንደራችን ሕፃናት ነው። አንተስ አልማር ብለህ እንጂ ላስተምር አላልኩም ብላኝ አይኗ ካፊያ እንዳዘለ ሰማይ እየደመነ በመጣችበት መንገድ ተመለሰች። ወደ ቤቷ ተከትያት ገባው። እንደ ቅርብ ጊዜ ልማዴ ከገበያ ይዤላት የመጣሁትን የገብስ ዳቦና የምትወደውን ነጭ ማር ሰጠዋት። እንደ ቅርብ ጊዜ ልማዷ እየተከዘች ስትበላ ረዥም መንገድ ሌጣውን የተጓዘ እግሬን በውሃ እያረጠብኩ አያታለሁ። የመንደራችን ስኬት መለኪያ የሆነውና እንደ ሁሉም የመንደራችን ቤተሰብ አያቴ እንደ እሱ እንደሆን ምሳሌ እንደሚያጣቅስልኝ አዲስ አበባ ዩኒቨርሲቲ ገብቶ እንደተመረቀው የጋሽ ሰላምነህ ልጅ እንደሆን ቢዘገይም ፊደል መቁጠሪያ ቤት ገብቼ ነበር። አንድ ቀን የጋሽ ሰላምነህን ልጅ አገኘሁት። ስለ ትምህርት ጥቅም እሱ ለዓመታት የተማረውን ምራቅ መዋጫ ፋታ ሳይወስድ መከረኝ። ከዛስ አልኩት። ከዛ ስራ ይኖርሃል፣ ደሞዝ ይከፈልሃል፣ ከዛ ሚስት ታገባለህ፣ ከዛ ልጆች ትወልዳለህ አለኝ። ከዛስ አልኩት መልሼ። ከዛማ በቃ ደስ ብሎክ ትኖራለህ። ከዛስ አልኩት ደጋግሜ። ቂል ነው እንዴ? ደስ ብሎ ኖረ ታልፋለህ። በቃ መጨረሻው በደስታ መሞት ነው አልኩት። ግራ እየገባኛል። ከመሞት በፊት ብዙ ደስታ አለው፣ ብዙ ስኬት አለው፣ ብዙ ጠፋበት መሰለኝ። ዝም አለ። ያው ነው የሁሉም ጥቅል ደስታ ማግኘት አይደል? ደስ ባያሰኙ ወደማይቀረው ሞት በደስታ መሄድ ስለው ይባስ ግራ እየተጋባ እሺ ቆይ ህልም ምንድን ነው አለኝ። የምን ህልም አልኩት። ስለ ህልም በትክክል እንደገባኝ እርግጠኛ ያልሆንኩትን ነገር ካስረዳኝ በኋላ ወደፊት እንዲሆንልህ ወይ እንድትሆን ወይም እንዲኖር የምትፈልገው ምንድን ነው አለኝ። ወይንሸት፣ የወይንሸት ባል መሆን ስለው የነገርኳቸው ሰዎች ሁሉ እንደሚደነግጡት ደንግጦ ሐሳቤ ቂል መሆኑን በምሁር አንደበት ደጋግሞ መከረኝ። የጋሽ ሰላምነህም ልጅ ሌሎች ከተማ የሚኖሩ ዘመዶቹ እንዳለሙት አለመ። የዚህ መንደር ነዋሪዎችም የጋሽ ሰላምነህ ልጅ ህልምን እንድናልም ልጆቻቸውን ያስገድዱናል። በተለያየ መኝታ በተለያየ እንቅልፍ ውስጥ አንድ አይነት ህልም እንዴት ይታለማል? የሆነ ሰው ያለፈበት መንገድና የደረሰበት ስኬት እንዴት የሌሎች ብዙዎች መንገድና መዳረሻ ይሆናል? የሌሎች ብዙዎች ደስታ በአንድ ሰው መዳረሻ እንዴት ይጠፈራል? ሰው ሲይዘው ለማይረካው ደስታ፣ ነገ ለሚለጥጠው ፍላጎቱ፣ ጨብጦ ለማይበቃው በሽቃጣ ስኬት ህልሜ ነው ብሎ እንዴት ይሄዳል? መማር ህልሙ የነበረ ሰው ስራ ይሆናል የሚቀጥለው ህልሙ፣ ቀጥሎ ማግባት፣ ቀጥሎ መውለድ፣ ቅጥልጥል ህልም። እኔ ግን ህልሜ አንድ ነው፣ ወይንሸት የሷ ባል መሆን። በቃ ቅጥልጥል የለውም። የደስታ ጥግ የሷ ባል መሆን ነው። በደስታ የምሞተው የሷ ባል ሲሆን ነው።
ያቴን ድንች እየሸጥኩ ብር የማመጣው ለሷ ነው፣ የምኖረው ለሷ ነው። መማር ህልሜ ስላልሆነ ተውኩት። መነገድም ሀብታም መሆንም መውለድም ሁሉም ህልሞች አይደሉም፣ ተውኳቸው። ያኔ ጠላ በምትሸጥበት ትንሿ ቤት ውስጥ ይጎርፍ የነበረ ወንድ ቁጥር እንደደበዘዘ መልኳ ተመናመነ። ያኔ ከተሜ ቀመስ ፋሽኗን ይከተሉ የነበሩ ጎረቤት ሴቶች ወልደው ከብደው በጎጇቸው ውስጥ ጠፉ፣ ከነ መኖሯም ረሷት። ያኔ አንደኛው ልጇ ያላትን ዘርፏት አዲስ አበባ ገብቶ ሌላኛውን መንደሪቷን የበጠበጠ ቀማኛ ሆኖባት ብሶቷን የደመሩባት የወላድ ማን ነበረች? ያኔ በሕፃን ልቤ ከተሸከምኳት ባደገች ልቤ ካገዘፍኳት ከኔ በቀር መንደርተኛ ሁሉ ጤንነቷን የማይቀበል ብዙ ጊዜ ብቻዋን የምታወራ ነበረች። ዞር በልልኝ ከዚህ፣ አንተም እንደ መንደሩ ሰው እብድ መሰልኩ? ዞር በል ብያለሁ። ምን በኃጢአት ተወልጄ ኃጢአትን ሳቦካ ብኖር ልጄን ምተኛ ሻርቡጣ ታደርገኛለህ ያለችኝ። ያኔ በ25 ዓመቴ በረንዳዋ ላይ እሷ ተቀምጣ በገዛውላት መስታወት የፊት ገጽታ ላይ ይሁን የፊቷ ማዲያት ላይ የተሳለ ያለፈ ህይወቷ ላይ አፍጥጣ በእንጨት ማበጠሪያ ረዥምና ሽበት ጣልጣል የጀመረውን ጸጉሯን እያበጠርኩላት ላግባሽ ስላት ነበር። አንተ ባለጌ፣ እናትም ሆኔ ጠፋህና ለብልግና ተመኘኝ ብላኝ ነበር። እንደ ልጅነቴ ባለማወቄ ያለመሆኑ ስታቅ እየተወራጨሽ ቢሆንም የምታወራይ ለአመታት አመሻሽ ላይ የማበጠርላትን ጸጉሯን ማበጠር እንዳቆም የፈለገች አትመስልም። ድንሽ ሽጬ ባጠራቀምኩት ብር ሰርግ ደግስልሻለሁ፣ በወግ ማረግ አገባሻለሁ፣ ባልሽ ሆናለሁ አልኳት። የዛን ዕለት የመቀየም ይሁን የማዘን ያልገባኝን መተራመስ ፊቷ ላይ ያሳይታኝ በቀስታ እጄን ከጸጉሮቿ ላይ አንስታ ተነሳች። አንዳንድ ጊዜ እናቴ የሚያስመስላትን ፊቷን አመጣችው። አንዳንዴ እንደሚሆነው የሌላ ሰው ከባድ ሰውነት የተሸከመ ይመስል እግሯ እየተጎተተ ወደ ቤት ገባች። እንደዚህ አይነት አንዳንድ ቀኖቿ ላይ እንደማደርገው ተከተልኳት። ኩርምት ብላ መደቧ ላይ ተኛች። ትይዩ ያለው ጠባብ መደብ ላይ ተቀምጬ አያታለሁ። አይኖቿን ባቀረሩ። ያኔ እቤት ስጠፋ ብቅ ይል የነበረው ያሳደገኝ ብቸኛው ዘመድ አያቴም ስለሞተ እቤቷ ከኔ ውጭ ማንም አይገባም። የቀረው ልጇን ቢዘርፋት የሚችለው ገንዘብ ስላልነበራት መኖሪያውን ከሷ አርቋል። ያኔ ነፍስ ያለው ሳቋ ብቸኛ ምንጭ የሆኑት ጤንነቷን በሚጠራጠሩ የመንደራችን ቤተሰቦች በተደጋጋሚ የሚቀጡት ሕፃናት እንኳን ሲረባቸው እንዳልበሉ ሲታረዙ በኪሮሻ ሹራብ ሰርታ እንዳላለበሰቻቸው እናታቸው እንዳልነበረች ሁሉ ከቤቷ ቀሩ። ያኔ መካሪ ስለሌለው እሱም እንደሷ አብድ ነው አሳዳጊ በደለው ሌላ ብዙ የምባለው እኔ ብቻ በጎጇ ነበርኩ። የሙሽራ ልብሴን አልብሰኝ፣ ቀለበቱን እሰርልኝ፣ ወግ ማረግ አይታ ሞተሽ ልባል ያለችኝ። አሁን በጉልምስናዬ በበሽታና በሐዘን የደቀቀ ሰውነቷን መደቧ ላይ አሳርፋ በመስታወቷ ልታየው የማትፈልገውን የፊቷን ገጽታ በእጆቿ ሸፍና ከሚቆራረጥ ትንፋሿ እየታገለ በሚወጣ ቀሰስ ተኛ ድምጿ ነበር። ልጇን ያገባች ባለጌ ናት እንዲሉኝ አልፈልግም። ወግ ማራግ ሳታይ ሞተች እንዲሉኝም አልፈልግም። ሊቀብሩኝ ሲመጡ ሙሽራ ሆኜ ያግኙኝ አለችኝ። ግድግዳው ላይ በላስቲክ ተሸፍኖ የተሰቀለውን ከአዲስ አበባ የገዛውላትን የሙሽራ ቀሚስ ለመግለጥ በደከማቸው አይኖቿ እያየች
በዚህ ቅስበት የምላስ ስላልነበረኝ ምንም አላልኳትም። ለገላዋ ያዘፍኩትን ውሃ በርዤ ገላዋን አጠብኳት። የታመመች ሰሞን ታደርግ እንደነበረው ሰውነቷን እንዳላይ አቅሙ ኖሯት አትከለክለኝም። በአበባነት ዘመኗ እንደምታደርገው ሰውነቷን ውብ ጠረን ባለው ቅባት አሸውላት። የሙሽራ ቀሚሷን አለበስኳት። ነጩን ጫማ ጠለኩላት። በሽበት የተወረረ ተነቃቅሎ ያለቀ ጸጉሯን አበጥሬ በልጅነቴ ስታደርግ እንዳየዋት ጠቅልዬ በክር አስያዝኩላት። ስታደርግ እንዳየዋት አይኗን በኩል ከንፈሯን በቀለም አሳመርኩላት። ጣቷ ላይ ቀለበት አጠለኩላት። እንደ ቆነጀሽ መደቧ ላይ ያስተኝቻት በልጅነቴ ማቃውን አሁን እያማጠች የምትፈግገው ነፍስ ያለው ፈገግታ ያለው ከልጅነት እስከ ጉርምስና ከወጣትነት እስከ ጉልምስና ይኖርኩላት ህልሜ እሷ ነበረች። ህልሜ በበሽታ ደቃ ልትሞት እጄ ላይ ያጣጣረች ነው። ከዚህ ወዲያ የምኖረው ለማን ይሆን? ለማንስ ይሆን? አሁን ላግባሽ ብዬ ስማጸናት አሻፈሬ ልጄ ነህ ያለችኝ ወይንሸት በሞቷ አፋፍ ላይ ቀለበት እንዳደርግላት ጠየቀችኝ። አሁን ህልምና ዓለሜ የእሷ ባል መሆን ብቻ የነበረው እኔ ህልሜ አብሯት ሊሞት እጄ ላይ ነው። ዓለሜም ሊጨልም እየተንደረደረ ነው። አሁን ባሏ ልሆን ማደጌን ምኞቷን ልሞላላት መጎርመሴን ማረጓን እንድታገኝ መጎልመሴን እንጂ እሷ ሚስቴ እንድትሆን ይሁን እናቴ እንድትሆን የምፈልግ የተዘበራረቀብኝ እኔ አንዴ እናቴ ሌላ ጊዜ ወይንሸ የምትሆንብኝ ዓለሜ ልትሞት ነው። ሞታ ልትገለኝ ነው። አሁን የወለደቻቸው ያሳደገቻቸው ያበላቻቸው ያለበሰቻቸው ያባበለቻቸው የመከረቻቸው በፍቅር ጉያዋ የተጠለሉ ሕፃናት ሁሉ አድገዋል። አይፈልጓትም። ሌላ የሚጠለሉበት ጉያ ተሸሽገዋል። ማን አርጓታል? ሊያለቅሱላት ግን ይመጣሉ። እናታችን ነበረች ሊሉ። አሁን አግብተዋት ባሏ ያልነበሩ በባልና በውሽማ ስም የተጣቧት በውበቷ ፍሳ ያገኙ ባለፈው እሷነቷ ውስጥ የነበሩ የልቧን ዙፋን የተቀራመቱ በሴትነቷ የሰለጠኑ እነሱም አይፈልጓትም። ስግብግብ ምኞታቸውን አሟልተውባታል። አሁን የሚቦጠቡጡት ጥቅም እሷ ጋር የለም። እነዚህም በእድሜና ምቾት የሰባ ስጋቸውን አስቀድመውና ጸጉር አልባ ራሳቸውን እየነካኩ ይመጣሉ ሊያለቅሱላት። ወዳጃችን ነበረች፣ ፍቅራችን ነበረች እያሉ ሊያለቅሱላት። አሁን ባሏ እንዳልሆን በልጅነቴ የሰለጠኑባት ባል መሳዮች ሲያበግኑኝ መጉርምስናዬ በግድ ያለ ፍላጎቷ አግብቻት እንዳለፉት ባሎቿ እንዳልመዘብርባት ፈርቼ በወጣትነቴ ፍላጎቷን አክብሬ በዙፋኗ ልትሾመኝ እንዳላመነችብኝ ገብቶኝ ታግሼ በጉልምስናዬ ደግሞ ባሏ ሆኖ ሙቀቷን ከመጋራትና እናቴ ሆና ከምጠብቃት የትኛውን እንደምመርጥ ግራ እየገባኝ ህልሜ ዓለሜ የመኖሪ ምክንያት የሞቷ አፋፍ ላይ ናት። አለቅስላታለሁ። እናቴ ሞተች ብዬ የልጆቿን ሁሉ አለቅስላታለሁ። ሚስቴ ሞተች ብዬ ሰውነቷን ጥፍጥና የቀመሱትን ለቅሶ ሁሉ አለቅስላታለሁ። እኔ ህልሜ ሞተች ብዬ የራሴን አለቅስላታለሁ። እንደ ባል የሰለጠኑባት እንደ ልጅ የተጠለሉባትም የተዋት መታመሟ ያላመማቸው የሁሉም የነበረች እሷ በሞቷ ዋዜማ እጄ ላይ ናት። የኔ እጅ ብቻ ላይ ሙሽራዬ። ታሪኩን ወደዳችሁት? ጠበኛ እውነቶች ሜሪ ፈለቀ ያበረከተችልን ቆንጆ መጽሐፍ ነው። ሌሎች በጣም አጓጊ ታሪኮች ያሉበት በዚህ መጽሐፍ ላይ እሱን እንድታነቡት ደግሞ እኔ ጋብዛችኋለሁ። አመሰግናለን። ለቻናላችን አዲስ ከሆናችሁ ቻናላችንን ሰብስክራይብ በማድረግ ተቀላቀሉን። ስሜታችሁን ደግሞ በኮሜንት ልታካፍሉን ትችላላችሁ።